ሰላም እንዴት ናችሁ? ሰይድ ነኝ ከሰይድ ቴክ። ይህ የሞባይል ጥገና ክፍል 14 ነው። ዛሬ የምናየው ስክሪን የትናንሽ ኪፓድ ሞባይሎችን ስክሪን እንዴት መቀየር እንዳለብን ነው። እንግዲህ የሃርድዌር ጥገና የመጨረሻውን ክፍል አካባቢ ደርሰናል። 2 ወይም 3 ቪዲዮ ነው የሚቀረን እና እስካሁን የሰራናቸው ቪዲዮዎች ላይ ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ፣ ወይም ደግሞ ይሄን ነገር ይጨመር የምትሉት ነገር ካለ ኮሜንት ላይ ጻፉልኝና ወይም ደግሞ ቴሌግራም ላይ ወይም ፌስቡክ ላይ ጻፉልኝና በሚቀጥለው የሚቀሩኝን 2 ወይም 3 ቪዲዮዎች ላይ በዛ ላይ አካትቼ እንድመጣ ማለት ነው። ኮሜንት ሌላ አዲስ ስክሪን ወደዚህ ስቀይር እነዚህ ኮኔክተሮችን በካውያ ማስተካከል አለብን። እርስ በርሳቸው መገናኘት የለባቸውም። ብዙ ሊድ ከሌለው ደግሞ ሊድ ጨምረን እናስተካክለዋለን። በጣም መጫን የለብንም። በመሃላቸው ላይ መገናኘት የለባቸውም። አሁን ስክሪኑን ተመልሰን እንገጥመዋለን። እንደዚህ ነው የሚሆነው። ስክሪኑን እንደዚህ እንበይደዋለን። ይህ ስንበይድ ጫፍና ጫፍ ከምበይደው ትይዩ መሆን አለበት። እያንዳንዳቸውን በይዳቸውን አንዱን ከላይን ወደ አንዱን ጋር ሁለቱንም መገናኘት የለባቸውም። አስተካክለን እንይዘዋለን። መጀመሪያ እናስተካክለዋለን። ይሄ በትንሽ ስክሪን ስለሆነ ነው እንጂ ትንሽ በ24 ቁጥር ከሆነ እዚህ ላይ ምልክት አለው። እዚህ ላይ የሆነ ክብ ትንሽ ቀዳዳ አለ። እዚህ ላይ ትንሽ ክብ አለ። እንትኑን ስናስቀምጠው ወደዚህ እዛ ላይ አድርገን ነው የምንለካው። ይሄ በትንሽ ስለሆነ ትክክለኛ ቦታውን እናስይዘውና ቦታውን አስይዘዋለሁ። እዛው እንዳለ ሳይዛነፍብን መሃል ላይ እዚህ ሁለቱም ጫፎች ላይ እናስይዛለን። ለዚህ ያደረግን አሁን ይዞልኛል። ከዛ ስክሪኑን ከታችኛው ቦርድ ጋር እናያይዘዋለን። በደንብ መጫን የለብንም። ትንሽ እንትኑን እስኪይዝልን ብቻ እያንዳንዱን በእንደዚህ መልኩ እንሰራዋለን ማለት ነው። እያንዳንዱን ምንም የተገናኘ ነገር የለውም።
ከዛ ባትሪ አስገብተን መሞከር ነው። እስካሁን ይሄን ይመስል ነበር። በቀጣይ የሚቀሩኝን ቪዲዮዎች ላይ እንገናኛለን። የዚህ ሃርድዌሩን ከጨረስን በኋላ የሶፍትዌሩንም ደግሞ ይቀጥላል። ኮሜንት መጻፋችሁን እንዳትረሱ። ባባይ